ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱን ዜናዎች ይዘላችሁ ቀርበናል። ከዜናዎቹ ጋር በተለይም ደረጃ አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የመጽሐፍ ቅዱስ ሳምንት ክብረ በዓል አከበረች። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ሰኔ 10 ቀን 2016 ዓ.ም የመጽሐፍ ቅዱስ ሳምንት ክብረ በዓል በመላው የቤተክርስቲያኒቷ ማህበረ ምዕመናን በታላቅ ድምቀት አክብራለች። ቤተክርስቲያኒቷ እንኳን ለቤተክርስቲያናችን የመጽሐፍ ቅዱስ ሳምንት ክብረ በዓል በሰላም አደረሳችሁ ስትል መልእክቷን አስተላልፋለች። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ጋብቻ ለመልካም ቤተሰብ በሚል መሪ ቃል ከ42 አጥቢያ ለተውጣጡ ለ100 የጋብቻ አስተማሪዎችና አማካሪዎች ቅዳሜ ሰኔ 8 ቀን 2016 ዓ.ም ስልጠና ሰጥታለች። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢዋ ክልል አዘጋጅነት በመካኒሳ ሙሉ ወንጌል ቤተክርስቲያን የክልል ፕሬዝዳንት መጋቢ አይምሮ መልካሙ ከ42 አጥቢያ ከ3ቱም ክላስተር የተውጣጡ 100 የጋብቻ አስተማሪዎችና አማካሪዎች ተገኝተዋል። የጋብቻና የቤተሰብ ህይወት እንዲሁም በተተኪ ትውልድ አያያዝ ላይ ጋሽ ሰለሞን ረጋሳ፣ ወንድም በለጠ ዋቅቤካ፣ እህት ስንቄ ስልጠናውን ሰጥተዋል። መጋቢ አይምሮ መልካሙ የስልጠና ዋና ዓላማ ክርስቲያናዊ ቤተሰብ ላይ የገጠመውን ዘመን አመጣሽ ተግዳሮቶችን ለመከላከልና ጤናማ ክርስቶስን ማዕከል ያደረገ ቤተሰብ በመፍጠር ትውልድን ማስቀጠል ነው ሲሉ ተናግረዋል። መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ነው። በመሰረተ ክርስቶስ ቤተክርስቲያን ደቡብ አዳማ ክልል ስለ ወንጌል ስርጭት ስልቶች ስልጠና ተሰጠ። አገልግሎቱ ከአጥቢያ የወንጌል ስርጭት ዘርፍና ከአጥቢያ መንፈሳዊ ዘርፍ ተጠሪ ጋር ስለ ወንጌል ስርጭት ስልቶችና በቀጣይ ዓመት እቅድ ላይ ሊካተቱ በሚገባቸው የእቅድ አቅጣጫዎች ላይ እንዲሁም ወንጌልን ለማድረስ የአምስት ዓመታት ስልታዊ እቅድን በተሻለ መንገድ ለማሳካት ስልጠና ተሰጥቷል። በስልጠናውም በእግዚአብሔር ቃል በጸሎት በምክርና በማበረታታት የወንጌልን ስራ ተጠናክሮ እንዲሰራ አጽንኦት ሰጥተዋል። ሰልጣኞቹም በነገር ሁሉ ለረዳን ሁል ጊዜም ድል በመስጠት ለሚረዳን ለእግዚአብሔር ክብር ይሁን፣ በተሻለ ትጋትና መሰጠት ወንጌልን እንሰራለን በማለት ቃል ገብተዋል። የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን የመሪ አገልጋዮች የስልጠናና የምክክር ጉባኤ ሰኔ 8 ቀን 2016 ዓ.ም ተካሂዷል። በፕሮግራሙ ላይ የቤተ ክርስቲያኒቷ አመራርና የዲፓርትመንት ተወካዮች ተገኝተዋል። ስልጠናው በሐዋርያ ቶማስ ምትኮ የተሰጠ ሲሆን ርዕሱም የተሰሎንቄ ቤተ ክርስቲያንና መንፈስ ቅዱስ ሲሆን ከስልጠናው በኋላ በትንቢታዊ መንፈስ ለተልእኮ ማስፈጸሚያ የሚረዳን ኃይልና ጸጋ የተቀበልንበት ልዩ የጸሎት ጊዜ ነበር። ከስልጠናው ጋር ተያይዞ በመጋቢ ፍጹም ንጉሴ የተተኪ መሪ ወጣቶች ቀጣይ የስልጠና እቅድ በመጋቢ ሄኖክ ገለታ የዲፓርትመንት አደረጃጀትና በነብይ ብራቱ በፋይናንስና በኦዲት ቤተክርስቲያኒቷ ላለፉት ዓመታት የተከተለችው ህጋዊ አካሄድና አሁን ማጠናክራ ስለምትቀጥለው ህጋዊ የፋይናንስ አመራር ገለጻ ተሰጥቷል። መረጃውን ከቤተክርስቲያኒቷ ማህበራዊ ትስስር ገጽ ላይ አገኘ ነው። የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊና የቦርድ ሰብሳቢ ከክፍለ ከተማ የሃይማኖት ተቋማት ጉባኤ ሰብሳቢዎች ጋር ውይይት አደረጉ። የጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ እንዲሁም የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የጉባኤው የቦርድ ሰብሳቢ ብፁዕ አቡነ ሄኖክ በ11ዱም ክፍለ ከተማ ከሚገኙ የሃይማኖት ተቋማት ጉባኤ ሰብሳቢዎች ጋር በጽህፈት ቤታቸው ተወያይተዋል። በዋናነት በክፍለ ከተማ ደረጃ ያሉ እንቅስቃሴዎች ጉባኤዎቹ በሰላም እሴት ግንባታና በማህበራዊ በጎ ስራዎች ለማህበረሰቡ እያበረከቱ ስላሉትና በቀጣይነት ሊሰራ ስለሚገባቸው ጉዳዮች መክረዋል። የጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝና ብፁዕ አቡነ ሄኖክ ጉባኤዎቹ ከዚህ ቀደም ያበረከቱትንና እያበረከቱ ያሉን አስተዋጽኦ አድንቀው በቀጣይ የክረምት ወራትን ጨምሮ በልዩ ልዩ የማህበረሰብ ተኮር ስራዎች ላይ የሚያበረክቱትን አስተዋጽኦ ማሳደግ እንዳለባቸው ተናግረዋል። ይህ ውይይት ከሌሎቹ መሪዎች ጋር የሚቀጥል መሆኑን ከአዲስ አበባ የሃይማኖት ተቋማት ጉባኤ ያገኘነው መረጃ ያመላክታል። ሰላም እርቅና የስነ ልቦና ፈውስ በሚል ርዕስ በኢትዮጵያ መጽሐፍ ቅዱስ ማህበር የወጣቶች ክፍል የተዘጋጀ የስልጠና መርሃ ግብር ተከፈተ። ስልጠናው በዋናኝነት ሁለንተናዊ የማህበረሰብ ለውጥ እንዲመጣ የወጣቶች ሚና ምን መሆን እንዳለበት፣ በተጨማሪም በተለያዩ ምክንያት የስነ ልቦና ቀውስ የደረሰባቸው ወገኖች ከችግራቸው እንዲያገግሙ መስራት ስላለባቸው ስራዎች ግንዛቤ የሚፈጥር ነው ተብሏል። በስልጠናው ላይ ከተለያዩ አብያተ ክርስቲያናት የተውጣጡና በልዩ ልዩ የሙያ ዘርፍ የተሰማሩ ወጣቶች እየተሳተፉበት ይገኛል።
የኢትዮጵያ መጽሐፍ ቅዱስ ማህበር በአሁን ጊዜ በማህበረሰብ ውስጥ የሚታዩ አንዳንድ ችግሮችን፣ ቀውሶችን ለማስወገድ ወጣቶች ገንቢ ሚና እንዲጫወቱና ኃላፊነታቸውን እንዲወጡ መጽሐፍ ቅዱሳዊ መሰረት ያላቸውንና በባለሙያ የተደገፈ የስልጠና መርሃ ግብሮችን በማዘጋጀት ሁለንተናዊ ለውጥ እንዲመጣ ጥረት እያደረጉ እንደሚገኝ ከማህበሩ ያገኘነው መረጃ ያሳያል። በመጨረሻም ዜና እረፍት። የክርስቶስ ለዓለም ቤተ ክርስቲያን ባለራዕይና መስራች እንዲሁም የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት መስራች የነበሩት ሐዋርያው አብርሃም ሎምባሞ ከዚህ ዓለም በሞት ተለዩ። ሐዋርያው አብርሃም ላለፉት 57 ዓመታት በኢትዮጵያ፣ በጅቡቲ፣ በኬንያ፣ በኤርትራና በተለያዩ ሀገራት ወንጌልን ሲያገለግሉ የነበሩና በብዙዎች የሚቆጠሩ ደቀ መዛሙርትን ያፈሩ ሲሆኑ በአገልግሎት ዘመናቸው ብዙ አጥቢያ ቤተ ክርስቲያናትን ተክለዋል። ሐዋርያው አብርሃም በዳግማዊ ምኒልክ እና በጥቁር አንበሳ ሆስፒታል በሕክምና ሲረዱ ቆይተው በተወለዱ በ79 ዓመታቸው ወደ አገለገሉት አምላካቸው እቅፍ ሄደዋል። የቀብር ስነ ስርዓታቸው ሰኔ 7 ቀን 2016 ዓ.ም በአዲስ አበባ በዮሴፍ ቤተክርስቲያን መካነ መቃብር ተፈጽሟል። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለራዕያቸው ተካፋዮች ሁሉ መጽናናትን እንመኛለን። የተከበራችሁ ተመልካቾቻችን ለዛሬ ያዝነላችሁ ዜናዎች ይህን ይመስሉ ነበር። ከዜናዎቹ ጋር አብራችሁ ቆይታ ያደረግኩት እኔ ቤተልሔም ደረጀ ነኝ። ማንኛውም የዜና ሽፋን እንዲዘገብላችሁ የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልትደውሉልን ትችላላችሁ። ቀጣይ እስከምንገናኝ ድረስ ባላችሁበት ሰላም ቆዩ።